ሰላም እንደምናችሁ በያላችሁበት መልካም ቅዳሜ እየተመኘሁኝ ሄለን ነኝ ከኦክላንድ ካሊፎርኒያ። ዛሬ ደግሞ እንግዳ ይዤላችሁ መጥቻለሁኝ። እንግዳይን ከመጋበዜ በፊት መጀመሪያ ስለሷ ማን እንደሆነች ልገልጽላችሁ ወዳለሁኝ። እንግዲህ በዚህ ኮሚኒቲ ውስጥ በጣም ከማደንቃቸውና ከምኮራባቸው የቢዝነስ ፓርትነሪ አንዷ ናት እና ዛሬም በመጋበዜና እሷም ግብዣዬን ተቀብላ በመምጣቷ በጣም ደስተኛ ነኝ፣ ደስ ብሎኛል። ትንሽ ስለ እሷ ልንገራቸው አልኩት። ብዙ ሰዎች ብዙ ነገር ከባድ አርገው ያዩታል፣ ግን አንዳንድ ሰዎች ደግሞ አይደለም ለራሳቸው ህይወት ለሌላውም ሰው ህይወት ለመለወጥ ትልቅ አስተዋጽኦ በኮሚኒቲያችን ከምታደርገው አንዷና ዋነኛዋ በመሆኗ ዛሬ በጣም በደስታ በጉጉት ነው ወደ ፔጄ ጋበዝኳት። እንግዲህ እንግዳዬ ይህንን ኮሚኒቲ ለራሷ ብቻ ለራሴ ብቻ ለስራ ሳትል እንዳለ የአበሻ ኮሚኒቲውን ሰብስባን አንድ ላይ አርጋን አዲስ ግሩፕ ፈጥራልን ሁላችንም ያለንን ልምዶች እንድንካፈል ጥያቄዎች እንድናቀርብ ደግሞ ሰክሰሳችን ደስታችንንም አብረን በጋራ እንድንሰራ እለት ከቀን ልጆች ትንንሾች እያሏት ያንን ሁሉ ቻሌንጇን ለራሷ ብቻ ሳታደርግ ለሁላችንም ጊዜዋን ሰዓቷን ሁሉ ሰጥታ ትልቅ ደረጃ ለማድረስ ምትጥር እህታችን በመሆኗ በጣም ምኮራባት በመሆኗ እንግዲህ ይህንን በመጀመሪያ ለእናንተ ላሳውቅ ብዬ ነው። አብራችሁ እንደምትከናኙ እንደምትከታተሉን ፕሮግራማችንን እርግጠኛ ነኝ። ከዚህም ደግሞ ብዙ ትምህርት እንደምታገኙ ተስፋ አደርጋለሁ። እንግዲህ አሁን እንግዳይን ወደ መድረኩ ጋብዛለሁ። ሄለንዬ እንኳን ደህና መጣሽ ወደ ቤቴ። በጣም እያመሰገንኩኝ ነው። ቴንክ ዩ ምስጋናው የኔ ነው። ምክንያቱም ያለሽን ጊዜ ቆጥበሽ በዚህም በቢዝነሱም ሆነ በቤተሰቦችሽ በተጨማሪም ደግሞ ለኮሚኒቲው ትልቅ አስተዋጽኦ እያደረግሽ በዛ ላይ ደግሞ ያንን ሁሉ ጊዜ ተሻምቼ ስለሆነ የወሰድኩት እና አንቺም ጥሬን አቅበሽ ስለመጣሽ በጣም አመሰግናለሁ ሚልዬ። ደስ እያለኝ ይሄ በጣም እንፈልገው ቀን ነበር ከአንቺ ጋር እና ትዝ ይልሽ ምል ነበር። ስለዚህ ያመሰገንኩኝ ነው። በጣም ደስ ብሎኛል ሄለን። እንግዲህ ለተመልካቾቻችን ማነሽ፣ በምን መንገድ ነው ደግሞ ይህንንስ ወደዚህ ቢዝነስ ልትገቢ የቻልሽው የሚለውን ጥያቄ አቀርብልሻለሁ። እሺ፣ መጀመሪያ ሰላም እያልኩኝ ነው አሁን ከኛ ጋር ያላችሁት፣ በኋላ ደግሞ ሪፕላይ የምታዩት። ሚለን አባላለሁ ከአሜሪካ አሪዞና ነኝ። ኤርትራዊት፣ ሁለት ልጆች አሉኝ። የምኖረው ደግሞ ልክ እንዳልኩት አሪዞና ነው። እኔ ወደዚህ ስገባ መጀመሪያ የገባሁበት እሰራ ነበር፣ ፉልታይም እየሰራሁኝ የጥርስ ሕክምና እያለሁኝ ያለ ርጉዝ ነበርኩኝና የመጀመሪያን ልጅ ስትወለድ ልክ ሁለት ወር ስትሆናት ነው የተመለስኩት ወደ እንትን ማለት ነው ወደ ስራ። በኋላ አምላክ ሰጥቶኝ ደግሞ አፍተር ልር ዋይል ሁለተኛ ጊዜ እርጉዝ ሆንኩኝ። አሁን ምን አሰብኩኝ፣ እንዴ አሁንስ ልመለስ ማለት ነው አልኩኝ። እንዴ አሁንስ ልጄን ሁለተኛው ሲመጣም አፍተር ቱ ማንዝ እመለሳለሁ ማለት እኮ ነው። የሆን ነገር ማሰብ አለብኝ። እንደዚህማ እንዴት አድርጌ ብዬ በቃ ቁጭ ብዬ የሰራውኝ እያለ ዝም ብዬ ሀንጎሬ ላይ የሆን ነገር ይመጣ ነበር። ቢዝነስ ኦነር መሆንማ ምንም አስቤም አላውቅም ነበር። አለ ቤትሽ ቁጭ ብለሽ ምንድነው የቴሌፎን እያነሳሽ ምናምን ተቆጥረሽ ማለት ነው። እንደዛ አሰብኩኝና ምናልባት እንደዛ እስኪ ባገኝ ብዬ ዝም ብዬ ፈልግ ነበር ማለት ነው። ግን አጋጣሚ አንድ ልጅ ትልቅ ላከችልኝ በመሴጅ አድርጋ፣ እስቲ ይሄን እዩና ምናልባት ይጠቅምሽ ይሆናል ትለኛለች። እሺ ብዬ ዝም አልኩኝ። በኋላ ልጄ ተወለደ፣ ማተርኒቲ ወጣሁኝ። በኋላ እሷ የላከችልኝን አየሁት ማለት ነው። አፍ አይ ቲንክ እሱ አራት ወር ምናምን ነበረና አየሁት። ምንም አልቆየሁም። ቶሎ ብዬ እንትና ወርክሻፕ አይቼ የሚከፈለውን የመንበርሽፕ ከፍዬ ቢዝነስ ሞዴሉን አይቼ ቶሎ ብዬ ገባሁት ማለት ነው። ባጭር የእኔ እንደዚህ ነው አጀማምሬ ይመስላል። ብዙዎቻችን አሁን እናቶች በተለይ ብዙ ጊዜ ከልጆቻችን ጋር ማሳለፍ ስለምንፈልግ ነው ትልቁ ነገር ወደዛ ሊገፋን የቻለው እና ይህም ያንቺ ያልሽም ነገር ከብዙዎቻችን የሚመሳሰል ነው። በጣም በጣም ውሽ ስማ፣ እንግዲህ አንቺ አሁን ወደዚህ ቢዝነስ የራስሽ የሆነ የፕሮፌሽናል ስራ ነበረሽ እና ወደዚህ ከገባሽ በኋላ
አገኘኋቸው ምትዩ በሁለቱ ኮምፐርስ ታረጊ ስራ እየሰራሽ የነበረውን ጊዜና አሁን ደግሞ በቢዝነስ ውስጥ ያለሽ ደግሞ ያገኘሻቸውን የተለያየ ጥቅሞች ምትያቸው ነገር እስቲ ግለጭልን። ተቆጥረሽ መስራት ቆንጆ ነው፣ ምንም ነገር አይደለም። ግን አትተልቂም፣ ለጊዜያው ብቻ ነው። ለፊቸርም አታስቢም፣ ለልጆች ብለሽ ዴይ ቱ ዴይ ብቻ ነው አሳብሽ የሚሆነው ማለት ነው። ያ ደግሞ ፎር ሃው ሎንግ እንደዛ ብለሽ ትቀጥያለሽ አይደል? ሁል ቀን ኃላፊ ካለሽ ላይ ላይ በዛ እሱ ያሰበው ገንዘብ ብቻ ነው የሚሰጥሽ። እዳዘማረር አንቺ ቆንጆ ብትለፊም ያቺ የመጀመሪያ ኢንተርቪው ሲያደርግ ከአንቺ ጋር 15 ነው 16 ወሬቨር ያለው በእንደዛ ብቻ ነው የሚቀጥለው ማለት። ሬይዝ ከሆነ ደግሞ መቼ ነው የሚሰጠው? አፍተር ዋን ይር ወይ አፍተር ሲክስ ማንስ? ይሄ ምናምን አለ ማለት ነው። የራስሽ ቢዝነስ ኦነር ስትሆኝ ግን አስቢ፣ እዳዘማረር ትራዲሽናል እዳዘማረር ኦንላይን ቢዝነስ ኦነር ማለት ያንቺ እላይሽ ላይ ኃላፊ የለ፣ ሱፐርቫይዘር የለ፣ ማናጀር የለ፣ በዚህ ገባሽ በዚህ ወጣሽ በዚህ ቢ ሰዓት ክላክ ኢን ክላክ አውት የሚልሽ የለም ማለት ነው። በፈለግሽ ሰዓት ነው የምታረጊው። እሱ ብቻ ሳይሆን ደግሞ ልክ እንዳልሽው እኛ ልጆች አለን። አሁን ሌሎች ልጆች ካሉ ከኔ ጋር ይመሳሰላሉ። ልጅሽ የሆን ነገር ይሆናል ወይ ሆስፒታል መሄድ ይፈልጋል ወይ ቶሎ ብሎክ ትምህርት ይወጡ ይሆናሉ። መቼ ነው አሁን አንቺ ለኃላፊሽ ሄደሽ ትንሽ እንደዚህ ኦፍ ስጠኝ ቶሎ ብዬ ክላክ አውት ላድርግ ይሄ ምናምን አስቢውና፣ እኔ አሁን ትናንሽ ናቸው ልጆቼ፣ መስገን አምላክ ገና ትምህርት አልጀመሩ፣ ግን ብዙ ነገር አለ። ኢመርጀንሲ ለመሄድ ይፈልጋሉ፣ አስተማሪዎች ይደውሉልሻል። ቫኬሽን ስንልስ ተቆጥርሽ ስትሰሪ ቫኬሽን መቼ ነው የምናስበው? ኦ መቼ ናት የኔ የአመቴ ቫኬሽን? አዎ ኮሌክት የምትሆነው ነው የምትይው። እዚህ ግን እንደዛ ቲም ኢቨን ኢቨን እንትን ምንድን ነው ይሄ አሁን ሴኒዮሪቲ ይሉታል። ሴኒዮሪቲ ካለሽ ቆንጆ ምናምን ይሰጥሻል ይሉሻል አይደል? ኢቨን ተቆጥረሽ ልክ እንደ ቢዝነስ ኦነር ሆነሽ ግን አይመጣም በፍጹም ነገር። ለልጆችሽ ታስቢያለሽ፣ ገንዘብ ትርፍ ይመጣልሻል፣ እሱን ሴፍ ታደርጊያለሽ። ለልጆችሽ የሚተላለፍ ቢዝነስ ነው ደግሞ ይሄ። ልክ እንደምንለው ሁል ቀን ያንቺ ሲሆን እነሱም ይተኩበታል ማለት ነው። ስለዚህ በእንደዛ ሳስበው አንዳንድ ቀን እንዴ እንኳን ይሄንን መረጥኩ እላለሁ። ይህ ቆንጆ ነው የሰራሁበት፣ በጣም የምወደው ፕሮፌሽን ነው፣ ደስ ሲል ነው፣ ሁል ቀን ነው የምወደው። ግን ትልቅ አያደርግሽም፣ ለፊቸር አታስቢም፣ በፍጹም ነገር አታስቢም። ድካም አለ፣ ለፍተሽ ለማን ነው? እላይ ያለው ነው ሁል ቀን እንደሆነ እየተለዋወጠ እሱ የሚሄደው እንጂ አንቺ ፔቼክ ቱ ፔቼክ ትኖሪያለሽ በቃ። ስለዚህ እኔ በጣም እድለኛ ነኝ ይሄን ስለመረጥኩት። የዚህ ቢዝነስ በጣም ተመስገን እላለሁ ሁል ቀን። ልክ ነሽ። እኔ ራሴ ቃሁን ስትናገር ትዝ ያለኝ ዴኬር ስለነበረኝ ብዙ ጊዜ አያለው። ልጆቹ ስታመሙ ደውልላቸዋለሁ ምርጫ ስለሌለኝ እና ስደውልላቸው ምን ያህል እየተጨነቁ ነው። በቃ ይሻለቅ አይን አስፈቅጄ አንድ ወይ ደግሞ እንትን ያዘኝ መንገድ ላይ ራሱ እየሆኑ ትራፊክ ይዞኝ ነው እየተጨነቁ ነው። እና እሱን ራሱ ሁል ጊዜ በቃ አምላኬ እንኳንም ቤት የሆኝ ልጆች እንዳሳድግ አረገኝ ይል ነበር ያኔ። እንዳልሽም ደግሞ ልጆችም ሲታመሙ ወይ ደግሞ የሆነ ነገር ደርሶባቸው መሄድ ሲኖርብኝ ደግሞ እኔም ደሴም ቲንክ እንደሱ አይነት ፕሬዠር ነበረኝ። እነሱ ጋር ደውዬ ፋሚሊ ሁሉ መጥቶ እስከሚወስዳቸው ድረስ ያለውን ጭንቀት እንደውም በዚህ አጋጣሚ አንድ ጊዜም በዚህ ዲስከሽን ላይ ሼር አድርጌ ነበር እና የዛሬ 3 ዓመት ልጄ 11ኛ ክፍል እያለች ኢፍ ዩ ሪመምበር ያኔ ትምህርት ቤት ውስጥ በየቦታው መሳሪያ እያመጡ ልጆች እየገደሉ በዛን ጊዜ ላይ ትምህርት ቤታቸው ተዘጋ። አንዱ ልጅ መሳሪያ ይዞ መጥቶ እና ደወለችልኝ። ያኔ ቀን እንዳጋጣሚ 3 ልጆች ነበሩኝ ነበሩ እና ደውላ ትምህርት ቤታችን ተዘግተዋል፣ ፌስ ታይም ነበር የምታደርገኝ እና አየዋለሁ ሁሉንም ድርጊት። ልጆቹ በሩ በጠረጴዛ እና በወንበር ተደግፈዋል። ልጆቹ ወንበር ውስጥ ተቀምጠው ለቤተሰቦቻቸው ይነግራሉ። ኢማጂን እንግዲህ በዛ ላይ ያላቸው የነበረው እኔ ራሴ በቃ አንድ ነገር መቶ ወይ ልጄን ላያትም ላላያትም እችላለሁ ነው በህይወት የሚመጣው ነገር አታውቂም። በሰከንድ ለውጥ ነው በቃ ከመፍራት የተነሳ አትተዩ አትዝጊው አልኳት እንትኑ ራሱ ስልኩን እና በላይፍ ነበር ማየት የነበረው እና ሰዎቹ እስከሚመጡልኝ ድረስ በቃ አመት ነው የሆነብኝ። ብዙ እግዚአብሔር ይመስገን ብዙ አልቆዩብኝ። ላይ ቤቢ ተሪ ምንስ ይሆናል ይፈጅብኝ። ለእኔ ግን ወደ 30 ዓመት የፈጀብኝ ያህል ነው።
በቃ ተጨንቄ ነው የደረስኩት እዛ ትምህርት ቤት እና እሱን እሱን አንዳንዴ ስናይ ይሄ ሁሉ አጋጣሚ በገንዘብና በምናገኘው በነፍሶቹ ምናምን ብቻ ሳይሆን ይሄ ከምንም ይብል በተለይ ልጆች ሲኖረን ቤት ሆነን መገኘት ለልጆቻችን 24 ሰዓት ሙሉ አቬለብል መሆን ጀስት ብለሲንግ አዎ ቀላል ነገር አይደለም ያ በጣም እስቲ ደግሞ ወደ ሌላው ደግሞ እስቲ በዚህ ቢዝነስ ከገባሽ በኋላ ቻሌንጅ አጋጠመኝ ብለሽ የምትይው ምንድን ነው? እንዴትስ ደግሞ ወጣሽው ቻሌንጅን ያጋጠምሽን ችግሮች እንዴት ልትወጫቸው ቻልሽ? ኦኬ ቻሌንጅ ሁሉ ቀን እንደምናውቀው ሁሉም ቦታ ነው ያለው ግን አይደል እኔ መጀመሪያ ይሄን ስጀምር የኔ ቻሌንጅ ምንድነው ሁሉ ቀን ምለ የነበርኩት አሁንም ተመስገን እንትነስ ይሄ ቻሌንጅን እንትና አድርጌዋለሁ ግን መጀመሪያ ስጀምር ታይም ማኔጅመንት አሁን ተቆጥረሽ ስትሰሪ በዛ ሐላፊ የሰጠሽ ሰዓት ነው የምታቂው አይደል በዚህ ሰዓት ትገቢያለሽ በዚህ ሰዓት ፔሸንት ይመጣል በዚህ ሰዓት ፕሪፔር ምታረጊ ፔሸንት ቃ ከሆነ ወይ ላንች ነው ይሁን ነገር ኢቭን ሐኪሙ መቼ እንደሚመጣ ፕሪፔር እንደምታረጊለት የፋይሉ ሁሉም ነገር ሐኪሙ ላይ ኳልኩሌት ተደርጎ ተቀምጧል ማለት ነው በዛ ነው አንቺ የምትሄጂው ልክ ይሄ ቢዝነስ ኦነር ሰሆን ግን ሐላፊ የለኝም ልክ እንዳልኩት ታይም የሰጠኝ ሰው የለም በዚህ ብናምን ራሴ ነኝ አሁን ለመጀመሪያ እኔ ደሞ እኔ እንትን የሆንኩት ማለት ነው ራሴ የሆን ነገር ማረገ የጀመርኩት እና መቼ ነው የምሰራው መቼ ነው ይሄን እንደማረገው መቼ ነው ያድቨርታይዝ ብዬ በጣም ጨንቀኝ ነበር አሁን ይሄ ከታይም እንደዛ ራሴ ምናልባት ኦር ትራዲሽናል ቢዝነስ ቢኖረው ይኖረው ትንሽ ስትራግል አላረግም ይሆን ብዬ አስብ ነበር ይሄ ግን ኮምፕሊትሊ ተቀጥሬ ብዙ አመት ስለሰራሁኝ በጣም በኋላ ግን ቁጭ ብዬ እሺ ልጆቼ ሲተኙ ልጆቼ ናፕ ሲወስዱ ወይ ደግሞ ቢትዊን የሆነ ሰዓት ሳገኝ ብዬ ራሱ ቀስ እያለ መጣ ማለት ነው እንጂ ሌላ ለቻሌንጅ ልክ እንደምታውቂ ሄለኔ ትሬኒንግ በጣም ቆንጆ ነው የኛ ቤዚክ ስለሆነ ኮችብል ከሆንሽ ቀስ ቆንጆ እየሆነ ይሄድልሻል የታይሙ ግን ለኔ አስቸግሮኝ ነበር እንዴት አድርጌ ነው ማኔጅ አድርጌ ከትንሾች ለትናንሾች ደግሞ የነበረው የዛን ጊዜ ማለት ነው ያጠባው ገና አልጋ ነው የሚተኛ የነበረው ቤቢ ነው የነበረው አስቢ እንዴት ነው በኋላ ግን መስገን አምላክ እሺ በዚህ አረጋለሁ ብዬ አሁን ይሃ በቃ ምንም ኮንትሮል አልተደረገው በቃ አይ ቲንክ የብዙዎቻችን ችግሩ ታይም ማኔጅመንት ነው በጣም ብዙ ሰው ያየው እዚ 80-90% መቼስ በቻሌንጅ እንትን በሰዓት እንትናችን ነው ብዙ ምን ቸገረው ነትሽ ነው የራስ ተቀጥረሽ ስትሰሪ እኮ የራስሽ ሰዓት ሻለ ረፍትሽ አለ ሁሉንም ነገር በዛ ይከዳል ግን እንግዲህ ገብታችሁ ለምታዩን ሜሪዬ አመሰግናለሁ ያያችሁ እንዳላችሁ ሁሉ ያብስራ በጣም እናመሰግናለሁ ማክዬ ቴንክ ዩ ጥያቄ ካላችሁ እንግዲህ ለሚሊናዬ አቀርብልኝ አቀርባለሁ ለሷ ጥያቄ አስተላልፋለሁ እንግዲህ በራስሽ እንግዲህ ካየሽ ልምድ አንጻር ምን አይነት ሰዎች ናቸው ወደዚህ ቢዝነስ ይገባሉ ብለሽ ልታስቢው እና እንዴትስ ደግሞ ወደዚህ ቢዝነስ ሲገቡ ምን ስቴፕ መከተል አለባቸው ኦኬ እዚህ የሆነስ ቢዝነስ ኦነር ነው ለመሆን ኢቨን ስራ ተቆጥረሽ ስትገቢ ሁሉ ቀን ማይንድሴት ያንቺ መቀየር አለበት አይደል ምክንያቱም ሐላፊነት አለ ዲሲፕሊን ያስፈልጋል ኮንሲስተንሲ ያስፈልጋል ሃርድ ወርክ መሆን አለብሽ ሃንጎልሽ አንቺ ሬዲ መሆን አለባቸው አሁን ስለኛ ብቻ መናገር ከሆነ ወደኛ ይሄ ቢዝነስ ኦነር ለመሆን ከፈለጉ መጀመሪያ ማድረግ ያለባቸው ስቴፕ መከተል ከዛ ነው የሚመጣው እንትን ይሄ ዲስ እንትን ማይንድሴት ማለት ነው ቶሎ ብለው ባጭር አሁን ምንድነው የሚሉት ኦ አንቺ ለምን ይሄን አትነግሪኝም ይሄ አንተን ለምን አትነግሪኝም ኢንስቴድ ኦፍ የስማርት አንተ አሁን ኦሪንቴሽን ትምህርትም ስንጀምር እኮ ኦሪንቴሽን መጀመሪያ አለ አይደል ኦሪንቴሽን ሳትወስጂ ዝም ብለሽ ገብተሽ ትማሪያለሽ እንደ ዘ ፈርስት ዴይ ነው መጀመሪያ ኦሪንቴሽን ትወስጃለሽ ምን እንደሆነ ማን እንደሆነ አስተማሪ ሁሉም ነገር ይነግሩሻል ይሄ ደግሞ ቢዝነስ ስለሆነ ከመጀመሪያ ማረግ ያለባቸው ማይንድሴታቸውን ሬዲ አርገው ኦኬ እኔ ቢዝነስ ነው ቢዝነስ ስለሆነ ምን ማረግ አለብኝ ስቴፕ ያለው መከተል አለብኝ ሃንጎሊን ደግሞ ልቀይረው ይሄ ተቆጥሪ አይደለም
ገንዘብ እንትን ይሄ ኢንቨስትመንት እንዳለ ማወቅ አለባቸው። ሬዲ ሆኖ እኔ ኮችብል መሆን አለብኝ። ዛሬ ገብቼ ነገ ቶሎ ብሎ ሚሊዮነር መሆን አልችልም። ቢዝነስ ነው ቀስ ብሎ ያድጋል ብለው ይሄ ሁሉ ካሰቡ ሃንጎላቸው እየለወጡት ሬዲ አርጎ ሬዲ they will be ready ማለት ነው አለ አይደል? ስለዚህ ወደኛ መግባት ልክ እንደኔና ልክ እንደ ሄለን እህቴ ቢዝነስ ኦነር መሆን የሚፈልጉ anybody መሆን ይችላል። anybody ግን ያ ሰው ማይንድሴቱ ሬዲ አርጎት መቆየት አለበት። ስቴፕ መከተል አለበት። ወርክሾፕ አይቶ ቢዝነስ ሞዴል አይቶ ኮችብል ሆኖ የተነጋገረ ምን ላርግ እሺ የቱን ነው ይያለ ቀስ ብሎ ቢዝነሱን ክሬት ማድረግ ይችላል ማለት ነው። ስለዚህ ለኛ ልክ እንደኛ ከፈለጋችሁ ሁላችሁ እንትን ሃንጎላችሁን ቀይራችሁ እንጂ ለሆነ ሰው ነው ይሄ ቢዝነስ እንትን አይ ትልቅ ነሽ ትንሽ ነሽ እድሜ ምናምን የላንጉጅ ምናምን እንትን አይደለም። ብቻ አንተ እዚህ ጋር መለወጥ አለባቸው ሬዲ መሆን አለባቸው። ይሄ ነው ምላቸው። ለከነሽ ነኝ በዚህ ተጨማሪ መሰጠው ብዙ አጫችን ከአገር ውጪ የወጣ ነው ራሳችንን ለማሳደግ ለማሻሻል ነው። አንድ ነገር ይዘን ሌላውን ደሞ በሌላ በኩል ከምንለቅና ከምንዋጅቅ እንደው አንድ ነገር ይዘን ሌላ የሚጠቅመን ነገር ሳይድ ደሞ እናረጋው ትልቅ በነፍት እናገኝበታለን። ሁላችን ጊዜ እንደሆነ በየሰዓታችን ምናጠፋው በሶሻል ሚዲያ ብዙ ሰዓታችን እሱ በማይሆን ነገር ነው ምናጠፋው አይደል? እንደው በቀን ውስጥ እንኳን ስንቴ እናያለን? አዲስ ዳር ቆንቆ በቃ ጠምጥሞ ጠቅልሎ ጥሎናል እዛው። It's a waste of time እኮ ነው። ድሮ አሁን እኔ ሄለን ሳስበው ትንሽ እንትን አረኩብሽ እንጂ ድሮ ይሄ በFacebook ዝም ብዬ በቃ ኦ ማን ነው ስዕል ያስገባው እስቲ ኮመንት ልጻፍለት ምናምን እሱ ይዘብ ምንም አልከፈልበት ምንም ዝም ብዬ ከንቱ ጊዜ ይሄን ነበር። አም ሹር ደሞ አሁን ብዙዎች አሉስ ይሄን ጊዜ የለኝም ኢቭን ለወርክሾፕ ሲሉሽ በት አንቺ ደሞ ታያቸዋለሽ ሌላ ነገር 10 ጊዜ ናንስታፕ አክቲቭ ሲሆኑ ፌስቡክ ላይ ማለት ነው። ሶ ያሳዝንሻል instead of you know ዝም ብለሽ waste time come on it's okay ወርክሾፕ እና ምንስ ነፃውን ወስደው ሞላ ላይ እንትን ቢያረጉት ቢጠቀሙበት ለነሱ ጥቅም ነው። ደክ ነው ቀድም ከጠየቅኩሽ ትንሽ አልመለሽልኝ ነገር በምን መንገድ ነው ይሄንን እንግዲህ ወደዚህ ወደኛ ቢዝነስ ሊገቡ የሚችሉት? አው አሁን ለአብነት እንበል ለአብነት አሁን እኔና የኔና ያንቺ እንትን አለ አይደል ዌብሳይታችን አለ። አው ሌትስ ሴ አሁን አንድ ሰው እስቲ ሊየው ምን እንደሆነ ይሄን ቢዝነስ ልወቀው ካለ የሄለን ዌብሳይት ያንቺ አለ እዛ ገብቶ የስነ ስርዓት የሆነ ሪል የሆነ ኢሜል ማስገባት አለበት ያ ሰው። ለምንድን ነው እንደዛ የምንለው? የሆነ የማይሰራ ኢሜል ከሆነ ኮሙኒኬሽኑ ምንም ነገር አያገኝም። እሱ ኢንፎርሜሽን ሲስተም አለንኛ ሁልቀን ሲስተም አለን ስለምንል ያ ሲስተም ራይድ አዌይ ነው ሬጅስተር ስታደርግ ራይድ አዌይ ኢንፎርሜሽን ይልክልሻል። ያ ሰው ግን ትክክል ያልሆነ ኢሜል ካላስገባ ኢንፎርሜሽን አያገኝም ማለት ነው። ስለዚህ ትክክለኛው ኢሜል አስገብቶ ስሙን እዛ አስገብቶ በኋላ ወርክሾፕ ይመጣለታል። ልክ ኤቭሪ በሳምንት ሁለት ቀን አለን። ያ ሁለት ቀን ሲደርስ ወርክሾፕ እንደዚህ ያለ ይየው ይሉታል ማለት ነው። በኋላ ደግሞ ወርክሾፑ ሲያል አይካየው በኋላ ላንቺ ኮንታክት ተፈልገ ያ ሰው ኮንታክት ያደርግሻል። ምን ላርግ ኔክስት ስቴፕ የሚሉ ሰዎች አሉ ካምፎርታብል የሚሰማቸው። እንደዛ ካልፈለገ ኦሬዲ ሲስተሙ ራሱ ኮሙኒኬት ስለሚያደርግ ወደ ኔክስት ሂድ ሪፋንድብል የሆነ የ30 ቀን 149 ከፍለ ቢዝነስ ሞዴሉን ማየት ትችላል የሚል ይመጣል። እሱም ደግሞ ከፍሎ በስነ ስርዓት ቢዝነስ ሞዴሉን ማየት ይችላል ማለት ነው። ለ30 ቀን አለው ከፈለገው ይሄው ሰው ይቀጥላል ወደ ኮችን ኮል የሚባል ካልፈለገው ደግሞ ቢፎር ኮችን ኮል ቢፎር 30 ዴይስ ያ ገንዘብ ሪፋንድ ይደረጋል ማለት ነው። ስለዚህ ይሄ ነው ስቴፕ። ስለዚህ ትንሽ እንዴት ነው ቆንጆ ገለጡት ወይስ ነው? በጣም ቆንጆ ቀደሽዋል። አዎ ያ ስለዚህ እንደዛ ያሉ ይሄዳሉ። ከፈለጉ ደግሞ ኮችን ኮል ሄደው የኮችን ኮል ደግሞ እሱ ያዘው እንትን አለ የሚናገረው ስለ መዋፈር የስለ ኢንቨስቲንግ ምናምን ተነጋግሮ የሚፈልገው ከሆነ ይቀጥላል ትሬኒንግ ከፈትለታል ቢዝነስ ኦነር ይሆናል ማለት ነው። ሶ ሲምፕል ነው ይሄ። ታንክ ዩ ታንክ ዩ።
እንግዲህ በተጨማሪ ገብታችሁ ለምታዩን ሂዊዬ እናመሰግናለን። ዮዲት ገብታችሁ ስላያችሁን እያመሰገንን ነው። እያያችሁን ስለሆነ እንግዲህ በየኢንተርቪው በማድረግበት ሰዓት የተለያየ ጥያቄዎችን ስለ አንዳንድ ሰዎች ለማወቅ ጉጉት ስላለኝ ከዚህ ከቢዝነሳችን ውጭ የሆኑ ጥያቄዎችን አቀርባለሁ። እንግዲህ ለዚህ ዝግጅ ከሆንሽ ወደዛው ቀጥላለሁ። በትርፍ ሰዓትሽ ምን ማድረግ ያስደስትሻል? ብዙ ነገር ግን በቃ አሁን ሁሉም ነገር የያዘው ልጆቼ ናቸው። ምን ላርግላቸው ብዬ ስለ ሁል ቀን ገና ትናንሾች ስለሆኑ ከኔ ጋር ነው ያሉት። አንደር ትሪ ይርስ ኦልድ ስለሆኑ በቃ ከነሱ ጋር እጫወታለሁ። ማየት ለነሱን ደስ ይለኛል። ምክንያቱ አት ኤንድ ኦፍ ዘ ዴይ ይሄን ቤት ቁጭ የመረጥኩት ለነሱ ብዬ ነው፣ ለነሱ ላያቸው ብዬ ነው። ኤቭሪ ማይልስቶን የሆን ነገር ሲያደርጉ ደስ ይለኛል። ኢቭን ሲተኙ አንዳንድ ቀን ውይተኙ እንደ ምንድነው እንትን አንኳስለዚህ በቃ የሆነ ትርፍ ነገር ሲሆን ከነሱ ጋር ምክንያቱ እነሱ ነው አሁን አለሜ የኔ እነሱ ናቸው። ያለኝን ነገር ከነሱ ጋር ማሳለፍ ነው የምፈልገው። እንደዛ ነው ማድረግ ያለው። ደግሞ ኢንጆይ አድርጊያቸው ቢፎር ዩ ኖው ነው በጣም አድገው ከእጅሽ የሚወጡት እና እያንዳንዱ ደቂቃን ተጠቀሚባት። እኔ በራሴ ኤክስፔሪንስ ነው የምነግርሽ። ልጆች እያሉ እኔም ቤት ስለነበርኩኝ ብዙውን ታይም እግዚአብሔር ይመስገን፣ መቼስ ክብር ምስጋና ለእግዚአብሔር ይሁን፣ ትልሉም ደቂቃዎችን ሁሉ እንድጠቀምበት አድርጎኛል። እያንዳንዱ ከመጀመሪያው ጀምሮ ከስቴፓቸው ሲነሱ ጀምሮ ያለውን ጀምሮ ከመውለድ ጀምሮ ወይም እንግዲህ እስከሚያድጉ ድረስ አሁን ልጄም እንደምታውቁት ወደ ኮሌጅ ትሄዳለች። አሁን ኔክስት ዊክ እንሄዳለን። ያን ሁሉ ጊዜ እግዚአብሔርን በጣም ትላንትና ራሱ እያመሰገንኩት ነበር። እና በቃ ይህን ሁሉ የሰጠኝ አምላክ ቀላል ነገር አይደለም። ማየት ይህንን ያላገኙ ብዙ ሰዎች አሉ። ለዚህ ነው እኛም አሁን እየወጣን ያንን እድል እንድታገኙ ምን ጋብዛችሁ ከልጅ ይህ ኃላፊነት በእግዚአብሔርም ዘንድ የተሰጠን ትልቅ ኃላፊነት ነው። ቤተሰቦቻችን ልጆቻችንን መንከባከብ የእሱ ስጦታዎች ናቸው። ስጦታዎቹን ደግሞ አክብረን ነው በጣም ተጨንቀን ተጠበን ነው አሳድገን ለጥቁም ነገር ማድረስ ያለብን እና እሱን በማግኘቴ እኔም በጣም ደስተኛ ነኝ። ትልቁ ፖይንት ነው የተናገርሽ። እንግዲህ የሁለተኛው ጥያቄ ደግሞ ከሄድሽባቸው ሀገሮች በጣም የወደድሻቸው ምን ሀገር ነው? ሁል ቀን ምለው አገሬ አስመራ፣ ኤርትራ፣ ብዙ አገርም ብዙ አገር አላየሁም አልዋሽሽም። ግን ኢም ቢሉኝ አሁን መሄድ የምፈልገው አገሬ ነው አስመራ። እዛም ሄጄ ልክ አዲስ ነገር ነው ሆኖ የሚሰማኝ። ሆም ነው ያንቺ የተወለድሽበት ትምህርት ቤት ሄድኩበት፣ ሁሉም ፋሚሊ ያሉበት። ስለዚህ ልክ እንደ አገር የሚመጣው ነገር የለም 100%። ስለዚህ ሌሎች ይሉ ይሆናሉ ይሄ ፍራንስ ምናምን ይሉ ይሆናል፣ በፍጹም እንደ አስመራ ልክ እንደ አገር በቃ እሱን ነው ሁል ቀን ብለው። እኔም ከአንቺ ጋር መሳሰላለሁ። የሚገርምሽ ነገር የትም ቦታ ቢሄድ የአገሬ የሚሄደው ነው። በጣም ኤክሳይትመንቱ ራሱ እንቅልፍ ሁሉ አይወስደኝም። ከአንድ ሳምንት ከሁለት ሳምንት በፊት እንቅልፍ እንኳን አይወስደኝም፣ በጣም ከመጓጓት የተነሳ እና እዛ የሚያሳይሽ የሰው ፍቅር፣ የምታገኙ ሰላም በቃ ቀላል ነገር አይደለም። ኢቨን በዚህ ቢዝነስ ውስጥ እንኳን የተዋወቅኳቸው አሁን በፋሎሮቼ ያገኘኋቸው ሰዎች አሉ። በቃ በጣም ኦልሬዲ ጀርኒን እያሳወቅኩ ስለነበር የሄድኩት ኮንታክት አድርገውኝ ያገኟቸው፣ እድሉ ደግሞ ሳላገኝ ደግሞ ያላገኟቸው ሰዎች እንዲሁ በፕላን እንገናኛለን የተባባለን የቀረን ሰዎች አለ እና ያ ደስ ይልሻል። በቃ ሀገርሽ ነው፣ የራስሽ ቋንቋ፣ ከራስሽ ካልቸር፣ ምግቡ ምኑን ስትይ የሚያስደስትሽ ነገር ነው። ትክክል ነው። በጣም የሰው ሀገር የሰው ነው። ኖማረዋት ኖማረዋ ግን የኛ ነው ሁሉ ቀን። የመጨረሻው ጥያቄ እንግዲህ በህይወትሽ ውስጥ በጣም የተደሰትሽባቸው ወይም የኮራሽባቸው ነገር ምንድን ነው? ብዙ ነው፣ በጣም ብዙ ነው። መስገን አምላክ ግን በጣም እስካሁን ድረስ መመልሶ የማይረሳኝ ደስ የሚያደርገኝ ነገር ደቂቋ ሰዓቷ የመጀመሪያ ልጄ ፕሬግነንት የሆንኩበት ቀን ያወቅኩት ትልቅ ነገር ነው ለእኔ የነበረው። በቃ የዛን ቀን እርጉዝ እንደሆንኩኝ ሳውቀው የእሷን የመጀመሪያ ልጄን
እንደዛ ሃፒነስ እንደዛ ምንድነው የሚባለው በጣም ሃፒነስ ተሰምቶኛል አቅም እስታሁን ኢቭን አሁን አሁን ሳያት ዝም ብዬ አው ሁለት አመት እና 6 ወር አርጋለች ኤቭሪ ታይም ሳያት ያ ቀን ይዘክ ትዝ ይለኛል ምክንያቱም በጣም ነው ደስ የሚል የነበረው ልጅና ሁሉ ቀን ራሾኝ ምናምን አይደለም ለምን አልሰጠኸኝም ብዬ ለአምላክ እንትና ላረግም የነበርኩት ግን ፎር ሳም ሪዝን ያ ቀን ያወቅኩበት ቀን በቃ ኔጃ ለአምላክ ብዬ አላቅም ሶ ይሄ ነው የቅሳነት ነው የምትባለው ስሜ የሷ ሁሉ ቀን ደስ ይለኛል በቃ ይሄን ሄለኒ ይላልም ሁሉም በየሻለ ብዙ ያለው ብዙ ነው ያለው ግን ያ ትርጉም ብዙ ነገር ስላለው ስለሷ ብዙ ነገር እንትን አርጋለው ህይወቴ ብዙ ነገር ተለውጧልና ኦፍ ኮርስ እዚህ ሀገር መጥቼ ኦፖርቹኒቲ ባለቤቴን ስላገባሁት ሞደውን ቤት ለገዛሁኝ ምናምን ልሻለው ግን ያንንም ይተካይላል የለም በፍጹም አይ ቲንክ ይሄ ለሁሉም እናቶች የሚሆን ነው እኔም ራሴ አሁን ብትይ የመጀመሪያው ምላውሱ ነው አዎ የመጀመሪያውሱ ነው በጣም ደሞ ሁለተኛው ደሞ በጣም ድንግጬ በጣም ደሞ ተደሰትኩበትን መንታሌጆችን ደሞ ወል ሲነግሩኝ ነው ደስላል በጣም ይገርምሽ ኢትዮጵያ ነበርኩኝና ከርሜን የመጣሁት መጥቼ እዛ ሆኜ ነው እርግዝና የሚያወቅኩት ገና አንድ ወር መሆኔ ከዛ ሲመጣ 3 ወር ቆይቼ ነው ዩዋሊ ሴድ 3 ወር 2 ወር ነው ቆይቼ የሚመጣውና 3 ወር ቆይቼ ነበር የሚመጣው እና ስመለስ ቼክ አፕ ለማድረግ ወደ ሆስፒታል ሄድኩኝና የፕሬግነንሲ ስላላረኩኝ ሄጄ ዶክተሯ she was so happy እንትኑን እያየች እና ከሱ በፊት የሆነ አልትራሳውንድ ላይ የሆነ ሁለት ነገር ታየኝና ግን በኔም በኩል በባለቤቴም በኩል መንታ የለም እና መንታ የለም ብለን ያሰብ ነው አላውቅ ነበር እና አየሁና ምንም አይዲያውም ስላልነበረኝ እና ኦ ማይ ጋድ ብላ ስትጮክ በቃ ክውን ያልኩት ምን ልትነግረኝ ነው ብዬ በኋላ መንታ ነው የምትወልዱት ስትለን ከሁለታችን ከመደንገጣችን የተነሳ ምንም አልተነጋገርንም በቃ ጸጥ ነው ያለው እና ዮኬ ስትለን ምንም መናገር ሁሉ አቃተን እሱ ከቆየች በኋላ ነው በቃ ኮንግራቹሌሽን ዩ ዊል ቢ ፋይን ምናምን ብላ ሄደች ትንሽ አንድ ምስቴክ አከቆየን በኋላ ኦ ማይ ጋድ ዊ ካን ሃቭ ጎ ምናረገው ዘ ፈርስት ቲንግ ያረግነው ሁለታችንም ስልካችን አንስተን ለየዘመዶቻችን ለጓደኞቻችን እና የደነገጥኩበትም የተደሰትኩበትም ሁለተኛው ደስ ይላል ልክ እንዳልሹ ቅድም ነው ሄለኒ አምላክ የሰጠሽ ስጦታበት ሲሰጠን በጣም ልዩ ነው ይሄ ደግሞ የሆነች እናት እንደዛ ስትሆን እሷን ታቋለች ሁላችንም አሁን አንቺ ገባሽ ራይድ አወይ አለ አይደል እንት ክሊክ አረገ ካንቺ ጋር ያ እኔ ብዙ ነገር ማለት ይችላል ኦፍ ኮርስ ባለቤቴ በጣም ሁሉ ቀን ኤቭሪ ዴይ ኤቭሪ ሞርኒንግ ኤቭሪ ሁሉ ቀን የሚያስደስተኝ ባለቤቴ ነው እሱ ባይሆን ነገር ሁሉ ቀን ላውለው ኢንተርቪው ላይ ባይኖር ኖሮ እሱ ኢዩሄን ቢዝነስ ባይሌን ኖሮ እሱ ሰፖርት ባያረገኝ ኖሮ ሁሉ ነገር ማረገው ነገር አላረግም ነበር አላወሽሽ ልክ አንዷን ስላልሽ ያቺኛው አንዷን በጣም ነው ካበር የምታረገው በጣም ደስ ይለኝ በጣም ነው መቼስ ማመሰግነው ዛሬ ቆንጆ ጊዜ ነው ያሳለፍኩት ካንቺ ጋር እንግዲህ እግዚአብሔር ሁሉንም ነገር ያሰብሽን ሁሉ እንዲረዳሽ በዚህ በቅልብሽ ደግሞ በመታረቂው በሁላችን በኮሚኒቲው ስም በጣም ላመሰግንሽ ነው ወደው አብዝት ወይ ባርክሽ በልጆችሽ አሜን በቢዝነስሽ በላይፍሽ ሁሉ እግዚአብሔር ብርክ ያርግሽ ይባርክሽ አሜን ለኔ በስማን በዛብኝ ዛሬ በጣም ከማደንቅሽ እነቲ አሁን አንቺ ፊቴ ስለሆንሽ አይደለም ሁሉም ይመሰክራሉ እዚህ ለሚያውትና ቀላል ነገር አይደለም ታረቂውና በጣም ነው መቆራብሽ በዚህ ቀጥ thank you ሄለን መጨረሻ የምትልዩ ነገር አለ ከመስጋታችን በፊት በቃ እንትን ልላቸው ፈልጋለሁ አይዟችሁ አትፍሩ በቃ አትፍሩ ይሄ ቢዝነስ ከአመት ከአመት ብቻ ሳይሆን ወርቦርም የበዛ ሰው ነው መሄድ ያለው ሲበዛ ለምንድነው አንድ ነገር መጠየቅ አለባችሁ ሁሉ ቀን ለምንድነው ሰው የሚበዛው ያለው ለምንድነው ይሄ አይነት ቢዝነስ ኦነርስ ይሆን ብዙዎች የሚመጡ ያሉት ብለው ይጠይቁ ምክንያቱም የሆነ ነገር ስላለበት ውስጥ ነው ስለዚህ እኛ እዚህ ወጥተን እንደዚህ ኤክስፖዝ ሆነን ምንነጋገር ምናምን ከሆነ አትፍሩ
ይሄ ደግሞ በጣም ነፃ የሆነ ወርክሾፕ የሚመለስ 30 ቀን ካልወደዱት ስለዚህ አይተው ከሌላ ሰው ከመስማት አይተው ራሳቸው ይመስክሩ ሌላ የሌላ ሰው ሰምተው ይሄ እንደዚህ ነው ይሄን እንደምናምን ሳይሰሙ ራስ በቃ ራሳቸው ዲሳይድ ያርጉ ራሳ በራሳቸው ይሄዱ ስለዚህ በጣም ቆንጆ ቢዝነስ ወይ ከሰሩበት የኔ ብለው ከያዙት ይለውጣቸዋል ስለዚህ አይዟችሁ ነው ምላችሁ ነኝ ባሉበት ቴንክ ዩ በጣም አመሰግናለሁ ገብታችሁ ላያችሁንም ምስጋና የላቀ ነው እንግዲህ ያላችሁን ጥያቄ በኔም ሆነ በሚልዬ ዌብሳይት እየገባችሁ እየተመዘገባችሁ ጥያቄያችሁን ሁሉ ጠይቁኛ ዜ ቆም ነው ለመርዳት ኮሚኒቲያችንን ለማሳደግ ስለሆነ እናንተም ደግሞ ጆይን እያረጋችሁን ወደ መልካሙ ጉዞ እንደምንጓዝ እርግጠኛ ነኝ። እንግዲህ ዛሬውን ቅዳሜን በሰላም ሁላችሁ ነገን ደግሞ በሰላም እግዚአብሔር ሰንበትን በሰላም ያሻግረን መልካም ቀን አመሰግናለሁ ሚልዬ መልካም ቴንክ ዩ ቴንክ ዩ ቴንክ ዩ ባይ ባይ